ኩዊክ ሴሌክሽን ቱልን በመጠቀም ማንኛውንም ሳብጀክት ሴሌክት በማድረግ ከባክግራውንዱ ሪሙቭ አድርገን ባክግራውንድ መቀየር እንችላለን። ይህንን በምናደርግበት ሰዓት ግን ፎቶሾፕ ሃይ ኮንትራስት ያለውን ኤሪያ አኩሬት በሆነ መልኩ ሴሌክት አድርጎ ያሳየናል። አንዳንድ ኤሪያዎች ላይ ግን በተለይ ፀጉር ፓርት ላይ ከባክግራውንዱ ለይቶ ሴሌክት ማድረግ ሊከብደው ይችላል። ፎቶሾፕ ላይ ይህንን ፕሮብሌም በቀላሉ ፊክስ የምናደርግበት ሜተድ አለ። ማስክ ያደረግነውን ሌየር ኮንትሮል ዜድ በመንካት ወይንም ኤዲት ላይ በመሄድ አንዱ በማለት ወደ ነበረበት እንመልሰዋለን። ሳብጀክታችንን ሴሌክት ካደረግን በኋላ ኦፕሽን ባር ላይ በመሄድ ሴሌክት ኤንድ ማስክ የሚለው ኦፕሽን ላይ ክሊክ እናደርጋለን። ክሊክ ስናደርግ የሚከፈትልን አዲስ ኦፕሽን ባር አለ። በቀኝ በኩል ስንመጣ ፕሮፐርቲስ የሚል ዊንዶ አለ። ከዛ ላይ ቪው የሚለውን ድሮፕ ዳውን ሜኑ ክሊክ ብናደርግበት የምናገኛቸው የተለያዩ ቪው ሞዶች አሉ። እነዚህ ሞዶች ባክግራውንዱን ክሊን በምናደርግበት ሰዓት እንደ ቴምፖራሪ ባክግራውንድ ያገለግላሉ። ለምሳሌ ባክግራውንዱን ቴምፖራሪ ብላክ ኦር ዋይት ማድረግ እችላለሁ። ኦልሬዲ ኢምፖርት ያደረግነው ባክግራውንድ ኢሜጅ ካለ ግን ኦን ሌየርስ የሚለው ላይ ክሊክ በማድረግ ያንን ባክግራውንድ መጠቀም እንችላለን። ከፀጉሯ ላይ ባክግራውንዱን ሪሙቭ ለማድረግ በግራ በኩል የምናገኘው አዲስ ቱልባር አለ። ከዛ ቱልባር ላይ ሁለተኛ የምናገኛትን ሪፋይን ኤጅ ብረሽ ቱል በመጠቀም ብረሽ ሳይዛችንን እንደምንፈልገው በማስተካከል ክሊን የሚደረገው ኤሪያ ላይ ሄደን ክሊክ ኤንድ ድራግ በማድረግ ፔንት ማድረግ እንችላለን። ወዲያውኑ ፎቶሾፕ ባክግራውንዱን ከሳብጀክታችን በመለየት ክሊን ያደርግልናል። የምንፈልገውን ኤሪያ ክሊን አድርገን ስንጨርስ ስቲል የተወሰነ ስፒል ሊኖረው ይችላል። የቀረውን ስፒል ከለር ለማጥፋት ፕሮፐርቲስ ዊንዶችን ላይ በመመለስ ወደ ታች ስክሮል ብናደርግ የምናገኘው አውትፑት ሴቲንግስ ይኖራል። አውትፑት ሴቲንግሳችን ክሎዝድ ከሆነ ድሮፕ ዳውን ሜኑ ላይ ክሊክ በማድረግ ኦፕሽኑን መክፈት እንችላለን። ኦፕሽኑን በመክፈት የምናገኘው ዲኮንታሚኔት ከለርስ የምትለውን ቼክ ቦክስ ክሊክ በማድረግ ኢሜጃችን ላይ የቀረውን ስፔል ክሊን ማድረግ እንችላለን። ወዲያውኑ ፎቶሾፕ ባክግራውንዱን ከፀጉሩ ላይ ሪሙቭ አድርጎ ይጠብቀናል። ስራችንን ስንጨርስ ፕሮፐርቲስ ዊንዶችን ላይ በመመለስ ኦኬ እንለዋለን። ወዲያውኑ ፎቶሾፕ ሳብጀክታችንን ከባክግራውንዱ ክሊን በሆነ መልኩ ሴሌክት አድርጎ ማስክ አድርጎ ይጠብቀናል። ከዚህ በኋላ ባክግራውንድ ለመቀየር ማንኛውንም ኢሜጅ መጠቀም እንችላለን። የራሴን ባክግራውንድ ዲዛይን ማድረግ ከፈለኩኝ መጠቀም የምንችላቸው ሁለት አይነት መንገዶች አሉ። የራሳችንን ባክግራውንድ ዲዛይን በምናደርግበት ሰዓት ባክግራውንዱ የሚቀመጥበት ስፔስ ስለሚፈልግ ኒው ሌየር ክሬት ማድረግ ይኖርብናል። ኒው ሌየር ክሬት ለማድረግ ሌየርስ ፓነላችን ላይ ከታች በመምጣት ፕላስ የምትለው አይከን ላይ ክሊክ አድርገን አዲስ ኤምቲ ሌየር ክሬት ማድረግ እንችላለን። ክሬት ያደረግነውን አዲስ ሌየር ሴሌክት በማድረግ ቱል ባራችን ላይ ብንሄድ የምናገኘው ፔንት በኬት ቱል አለ። ቱሉን ሴሌክት አድርገን ከለር ፓነላችን ላይ የምንፈልገውን ከለርና ሼድ ፒክ ማድረግ እንችላለን። አርት ቦርዳችን ላይ መተን ክሊክ በማድረግ ከለሩን ፊል እናደርጋለን። ፊል በምናደርግበት ሰዓት ከለሩ ሙሉ ኢሜጁን ይሸፍንብናል። ይህ የሆነው ሌየራችን ላይ አስተውለን ካየን ክሬት ያደረግነው ባክግራውንድ ካሉት ሌየሮች ከላይ ስለሆነ ነው። ይህ ማለት ሌየራችን ላይ የምናገኘው ኦርደር ካንቫሳችንም ላይ ያለውን ኦርደር አፌክት ያደርጋል ማለት ነው። ኦርደሩን ለማስተካከል የምንፈልገው ሌየር ላይ ክሊክ በማድረግ ወደ ታች ድራግ አድርገን ቦታውን መቀየር እንችላለን። ባክግራውንድ ሌየራችንን ሴሌክት አድርገን ፔንት በኬት ቱል እስከተጠቀምን ድረስ ማንኛውንም ከለር ሴሌክት እያደረግን የምንፈልገውን ከለር እንደ ባክግራውንድ መቀያየር እና መጠቀም እንችላለን። ፔንት በኬት ቱል በምንጠቀምበት ሰዓት ትክክለኛው ሌየር ሴሌክትድ መሆን መቻል አለበት። በስህተት ኢሜጁን ሴሌክት ማድረገው ከሆነ ከለሩን ፊል ሲያደርገው ባክግራውንዱ ላይ ሳይሆን ኢሜጅ ላይ ይሆናል። ሁለተኛ ባክግራውንዶችን መጠቀም የምንችለው ግሬዲየንትን በመጠቀም ይሆናል። ግሬዲየንት ባክግራውንድ ለመጠቀም አሁንም መጀመሪያ ላይ ኒው ሌየር ክሬት ማድረግ ይኖርብኛል። ቱልባራችን ላይ በመሄድ ፔንት በኬት ቱል ላይ ራይት ክሊክ ብናደርግ የምናገኘው ግሬዲየንት ቱል አለ። ግሬዲየንት ቱል ሴሌክት አድርገን ኦፕሽን ባራችን ላይ ብንመጣ የምናገኛቸው 5 አይነት የግሬዲየንት ስታይሎች አሉ። ሊኒየር ግሬዲየንት፣ ራዲያል ግሬዲየንት፣ ሪፍሌክትድ ግሬዲየንት እና ዳይመንድ ግሬዲየንት የሚሉ 5 አይነት የግሬዲየንት ስታይሎች አሉ። እነዚህን የግሬዲየንት ስታይሎች መጨረሻ ላይ እናያቸዋለን። ካሉት ውስጥ 5 ስታይሎች ኮመንሊ የምንጠቀማቸው ሊኒየር እና ራዲያል ግሬዲየንት ይሆናል። ግሬዲየንቱን በምንጠቀምበት ሰዓት ኦፕሽን ባራችን ላይ ሞዱ ሁልጊዜ ኖርማል፣ ኦፓሲቲ ደግሞ 100% መሆኑ ሹር መሆን አለብን። እነዚህን ኦፕሽኖች ካስተካከልን ግሬዲየንቱን ለመጠቀም አርት ቦርዳችን ላይ በመምጣት ክሊክ ኤንድ ድራግ ማድረግ እንችላለን። የግሬዲየንት ከለሩን መቀየር ከፈለግን
ኦፕሽን ባር ላይ በመምጣት የምናገኘው የከለር ዊንዶ ላይ መተን ክሊክ ስናደርግ አዲስ የሚከፈትልን ግሬዲየንት ኤዲተር ኦፕሽን ባር አለ። ኦፕሽን ባራችን ላይ የምናገኛቸው የተለያዩ ፕሪሴት ፎልደሮች አሉ። ፎልደራችን ላይ የምናገኘው ድሮፕ ዳውን ሜኑ ክሊክ ስናደርግ የሚከፈትልን የተለያዩ የግሬዲየንት ከለር ኢንስፓይሬሽን ወይንም ሪኮሜንዴሽኖች አሉ። እነዚህ ፕሪሴቶች ፎቶሾፕ ራሱ ዲዛይን አድርጎ ያስቀመጠልን የግሬዲየንት ስታይሎች ናቸው። ከነዚህ ፕሪሴቶች አንዱን መጠቀም ከፈለግን የፈለግነውን ግሬዲየንት መርጠን ኦኬ በማለት አርትቦርዳችን ላይ ክሊክ ኤንድ ድራግ በማድረግ ያንን ከለር መጠቀም እንችላለን። ሰጠነው ዳይሬክሽን ሮንግ ከሆነ ኮንትሮል ዜድ በመንካት አንዱ ብለን እንደ አዲስ ክሊክ ኤንድ ድራግ በማድረግ ዳይሬክሽን ስታይል መቀየር እንችላለን። ግሬዲየንት ከለራችንን መቀየር ከፈለግን ኦፕሽን ባር ላይ በመምጣት ግሬዲየንት ከለር ኤዲተራችን ላይ ክሊክ አድርገን የምንፈልገውን ፕሪሴት እንደ አዲስ መጠቀም እንችላለን። የራሳችንን የግሬዲየንት ከለር ዲዛይን ማድረግ ከፈለግን ግሬዲየንት ኤዲተራችን ላይ የምናገኘው ስላይደር አለ። ስላይደራችን ላይ ደብል ክሊክ ስናደርግ የሚከፈትልን ከለር ፒከር ዊንዶ አለ። ከዛ ላይ ማንኛውም ከለር ፒክ አድርገን ኦኬ ማለት እንችላለን። በተመሳሳይ መልኩ ሁለተኛ ስላይደራችንም ላይ መተን ደብል ክሊክ በማድረግ የምንፈልገውን ከለር መቀየር እንችላለን። ግሬዲየንታችን ላይ ሞር ከለሮችን ኢንክሉድ ማድረግ ከፈለግን ከታች በመምጣት ሃንድ ሞድ ስትመጣልን ክሊክ በማድረግ አዲስ ስላይደር ክሬት ማድረግ እንችላለን። በእነዚህ አይነት መልኩ ሞር ስላይደሮችን ክሬት በማድረግ ሞር ከለሮችን አድ ማድረግ እንችላለን። ከግሬዲየንታችን ላይ ሪሙቭ ማድረግ የምንፈልገው ስላይደር ወይንም ከለር ካለ ስላይደሩ ላይ ክሊክ በማድረግ ከታች ድሊት የምትለው በተን ላይ ክሊክ ማድረግ እንችላለን። ወይንም ማንኛውንም ስላይደር ክሊክ አድርገን ወደ ታች ድራግ ብናደርገው ያ ስላይደር ድሊትድ ይሆናል።